የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ጥያቄ መቀበሉን መንግስት አስታወቀ በሰሜን ወሎ ህዋት ጥሏቸው በሄዳቸው አካባቢዎች ፈንጂ ጥሎ መሄዱም ተነገረ የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ሊሰበሰብ መሆኑም ተሰምቷል ዝርዝሩን ነግራችኋለን አብራችሁን ቆዩ የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን መንግስት አስታወቀ የፌዴራሉ መንግስት የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን አስታውቋል በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 22014 ምክትል ጠቅላይ ሚኒስቴር እና የውጭ ጉዳይ ሚኒስቴር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አቢ ኮሚቴ መሰየሙ ይታወሳል የመንግሥት ኮሚኒኬሽን አገልግሎት በዛሬ ዕለት ባወጣውን መግለጫ የአፍሪካ ህብረት ግብዣ በመንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ብሏል ንግግሩን በአፍሪካ ህብረት አደራደርነት ብቻ እንዲሆንና ያለ ቀድመው ሁኔታ እንዲደረግ መንግስት አቋሙ ሲገልጽ መቆየቱን አስታውሷል ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱን ያወሱ አገልግሎቱ መንግስት ይህንኑ አጠናክሮ እንደሚቀጥልም ገልጿል የሰላም ኮሚቴው አባል አምባሳደር ሬድዋን ሁሴን በበኩላቸው የአፍሪካ ህብረት በፌዴራል መንግስትና በህወሀት መካከል የሰላም ንግግር እንዲጀመር ቀንና ስፍራ ቆርጦ ያቀረበውን ጥሪ የፌዴራል መንግስት መቀበሉን በትዊተር ገጻቸው ባሰፈሩት መልእክት አስታውቀዋል ህብረቱ ያቀረበው ጥሪ የኢትዮጵያ መንግስት ጦርነቱን በሰላም ለማጠናቀቅ ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው መርህ ጋር የሚጣጣም እንደሆነ አምባሳደር ሬዷን ገልጸዋል በአፍሪካ ህብረት ሊቀመንበር ሙሳፋኪ በቀረበውም የፋዊ ጥሪ ደብዳቤ ውይይቱ ከፊታችን ጥቅምት 8 2020 ጀምሮ በደቡብ አፍሪካ እንዲከናወን የሚጠይቅ ሲሆን በቀድሞ የናይጄሪያ ፕሬዚዳንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሙሊሴንጎኖ ባሳንጆ ውይይቱ እንደሚመራ ያስረዳል ሁለቱ አካላት በሚጀምሩትም ንግግር የድርድሩን አካሄድና ድርድር የሚደረግባቸውንም አጀንዳዎች እንዲሁም የንግግሩን ቅርጽና የጊዜ ሰሌዳዊ ወሰንበታልም ተብሎ እንደሚጠበቅ ህብረቱ በደብዳቤው ላይ ሰፍሯል በእነዚህ ጉዳዮችም ላይ የሚደረገው ንግግር ሁለቱ አካላት የሚያደርጉትን ድርድር ቅርጽ እና ቀጣይነቱንም ለማረጋገጥ መሰረት እንደሚጥልም ተጠቅሷል የቀድሞ የኬንያ ፕሬዚዳንት ሁሩ ኬንያታ እና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፋምዜሌ ሙላምቦ ንኩጋ ደግሞ የሰላም ሂደቱን ፓናሊስት ሆነውም እንደሚያገለግሉም ህብረቱ በደብዳቤ አስታውቋል የአፍሪካ ህብረት የድርድር ጥሪውን ከፌዴራል መንግስቱ በተጨማሪ ለህዋት መላኩንም የሮይተርስ ምንጮችን ጠቅሶ ዘግቧል በህዋት በኩል በጉዳዩ ላይ እስካሁን ምንም የተባለ ነገር የለም የኢትዮጵያ ጥምር ጦር በትግራይ ሰሜናዊ አቅጣጫ በባድመ መስመር በርካታ ከተሞችን ከህዋት እያስለቀቀ መሆኑ ተሰምቷል የድሮን ጥቃቱን በሽራሮ አዲ አገራይ በዝባን ገደና በአዲ ዳሃሮ እንዲሁም በአዲ ነብሪ እንዲሁም በሽሬና አካባቢው በሚገኙ የህዋት ወታደራዊ ይዞታዎችን አነጣጥሮ እያካሄደ እንደሚገኝም ተነግሯል ህወሀትን በየጦር ግንባሩ ሽንፈት እየደረሰበት መሆኑን ተከትሎ በመቀሌ ከተማም ከፍተኛ ጭንቀትና ግራ መጋባት እየተፈጠረ መሆኑ መረጃዎች ወጥተዋል ህወት ከየግንባሩ መመለሱ ሳይቀር ወደ መቀሌ ከተማ እየገባ ያለው ከፍተኛ ቁጥር ያለውም ቁስለኛም እንደዚሁ በነዋሪዎች ዘንድ ከፍተኛ ጭንቀትን ማሳደሩ ነው የተሰማው ከሰሜን ወሎ የሚወጣው ህወት ከፍተኛ ኃይሉንም ወደ አዲር ቃይ ማይጠብሪ ግንባር እያንቀሳቀሰ መሆኑ እየወጡ ያሉ መረጃዎች ጠቁመዋል ህወት በማይጠብሪ እንዳባጉና ወደ ደደቢትም የኢትዮጵያ ጥምር ጦር በጥልቀት እንዳያመራ ከፍተኛ ትግልም ልብ በማድረግ ላይ ይገኛል ተብሏል በዚህም በአሁኑ ጊዜ በሰሜን ጎንደር አቅጣጫ ዋልድባ ገዳ ማቅጣጫ ተጨማሪ ኃይሉን በስፋት እያስጠጋ መሆኑን ከስፍራው የሚወጡ መረጃዎች ይጠቁማሉ በሰሜን ወሎን ባልተደራጀ ሁኔታ ከቦታው የለቀቀው ህወሀት በተዋጊውም በኩል ከፍተኛ የሞራል መውረድ እንዳጋጠመው ተነግሯል ህወሀት ሰሜን ወሎን ለቆ ሲወጣም በርካቶች በየጥሾው በመደበቅ ለጥምር ጦር እጃቸውን ሰጥተዋል ነው የተባለው አንዳንዶቹም ሲጠየቁ የመዋጋት ፍላጎት እንደሌላቸውናም ጓደኞቻቸውን በጦርነቱ እንደሞቱ አመልክተዋል ነው ተብሏል በትላንትናው መለጥ ጥምር ወሮ በቆቦና በአካባቢው ሁሉ ቦታዎች በተለይም በየጋራ ሸንተሩሩ ና በየጫካው ማሰሳን በማድረግ በርካታ ተራክፎ የቀሩ የህዋት ታጣቂዎችን የያዘ መሆኑን ምንጮች ጠቁመዋል ህወሀት በህብረተሰቡም ላይ ከፍተኛ ጉዳት ሊያደርሱ የሚችሉ የከባድ መሰሪያ ተተኳሾችና ፈንጂዎችንም በየቦታው ጥሎ በመሄዱ የሰሜን ሁሉ ህዝብ ከፍተኛ ጥንቃቄ እንዲያደርግ በመንግስት አስተዳደሮች በኩል የማስጠንቀቂያ መልእክት አላልፏለም ተብሏል የሐረ አስተዳደር ፖሊስ ጽፈት ቤት መልእክት እንዲጠነቀቁም ለህብረተሰቡ ተናግሯል ሰሞኑን ባለው ውሃ ላይ በነበረው ሙጊያ የተለያዩ ተተኳሾችና ፈንጂዎችን በየጫከውና በየሳሩ በአሸዋና በደለል ውስጥም እየተገኙ መሆኑ ተነግሯል ፍንዳታቸውንም ያልጨረሱ ከባባድ ተቀጣጣይና ተሰራጭ የፈንጂ አይነቶች ሁሉ እንዳሉ ተሰምቷል እነዚህንም መሳሪያዎች አነሳለውን በማለት አንዳንድ የህብረተሰብ ክፍሎች በእጃቸውና በእግራቸውም ላይ መጠነኛ ጉዳት እየደረሰባቸው ነው ያሉት ተብሏል የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ዳግም ሊሰበሰብ መሆኑ ተሰምቷል የአውሮፓ ፓርላማ ነገ በሚያደርገውም ስብሰባ በአፍሪካ ቀንድ በኢትዮጵያ ጉዳይ ላይ እንደሚወያይ ከህብረት የወጣው የስብሰባ መርሃ ግብር ላይ ታይቷል የአውሮፓ ፓርላማን በኢትዮጵያ ጉዳይ ላይ ለመወያየት ከህብረቱ ጋር የያዘው አጀንዳ በትግራይ ክልል ከቅርብ ጊዜ ወዲህ ያለውን ሰብዊ ቀውስና የሰብዊ መብት ሁኔታ በተለይም የህፃናት ሁኔታ እንደሆነ በመርሃ ግብሩ ላይ ተነግሯል ፓርላማው የሰብዊ ቀውስና የሰብዊ መብት ሁኔታን በተመለከተ አጀንዳ አርጎ የሚወያየውም የሰብዊ መብቶች ጥሰት ዲሞክራሲና የህግ የበላይነት በሚል ነው ተብሏል ከሰሞኑ በኢትዮጵያ የአውሮፓ ህብረት ልዑክ የሆነችው አኔት ወይበር ለህብረቱ ሪፖርት አቅርባም ነበር ተብሏል ከመስከረም 14-16 በኢትዮጵያ ተገኝታ ባደረገችውም የሥራ ጉብኝት የኢትዮጵያ ህዝብ ህብረቱ ወገንተኛ ነው ብሎ እንደሚያምን ተናግራለችም የተባለው በዚህም ሪፖርቷም ላይ የአውሮፓ ህብረት ለህወት ያደላል ብለው እንደሚያምኑም ኢትዮጵያ በርካቶች ናቸውም ብላለች የተቃዋሚ ፓርቲዎችም ሳይቀር ይህን ሐሳብ ይጋሩታልም ነው ያለችው በዚህም የአውሮፓ ህብረት ታማኝነት ጥያቄ ውስጥ ገብቷል ስትልም ለህብረቱ ጥቆማ ሰጥታ እንደነበርም ታውቋል ምክንያቱም ደግሞ የአውሮፓ ህብረት በኢትዮጵያ ላይ በሰብአዊነት ጉዳይ በርካታ ፈንዶችንና ለፕሮጀክቶች የሚውሉ ብድሮችን እስካሁን አግቶ እንዳለ መሆኑ ሲሆን የኢኮኖሚ ጫናውንም ሲያደርግ የህዋት ቅድመ መደራዳሪዎችንም በተመሳሳይ ይዞ መገኘቱም ነው ተብሏል ላለፉት አንድ ወራት ያገረሽውን ጦርነት በዝምታ ሲያ የቆየው ህብረቱ ህወሀት ከአማራ ክልል ለቆ መውጣቱንም ተከትሎ ስብሰባ መጥራቱ ያው የተለመደ የጫና አካሄድም ሳይሆን እንደማይቀር እየተነገረ ይገኛል አዳናዊት የሄጌስ ላይ ያስቀድዶ መድፈርና የግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ እንደሚገኝ የፊተ ሚኒስቴር አስታውቋል ግለሰቡ ሟቿን የገደላት በዋስጥና ከወጣ በኋላ ነው በሚልም የተሰራቸው መረጃ ሀሰተኛ ነውም ብሏል አዶናይት ላይ ያስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብም ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ይገኛል ሲል የፍትህ ሚኒስቴር አስታውቋል እስካሁንም በፖሊስና በአቃቢ ሕግ ምርመራ ቡድን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊ ትሄይስ ላይ ከ10 ዓመቷም ጀምሮ በተለያዩ ጊዜያት አስገድዶ የመድፈር ወንጀል ሲፈጽምባት እንደቆየ ና ሟች ዕድሜ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ድርጊቱን ሲፈጽም ያየው ሰው ለእናቱ በተናገረው መሰረት ጥቆመው ለፖሊስ ማድረሱን ገልጿል ፖሊስን ባስገድዶ መድፈር ወንጀል የተጠራጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትእዛዝ በማውጣት ወደ መኖሪያ ቤቱ ሄደ ሲሆን ይሁንና ተጠርጣሪው የፖሊሶችን መምጣት ያውቅ ነበርና አስቀድመው ከአካባቢው ይርቃል በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለመዋል ጥረት ማድረጉን ይቀጥላል ከሰዓታት በኋላም ተጠርጣሪው ከሄደበት ተመልሶ ማች ከናቷ ጋር እንዳለች ለፖሊስ የጠቆምሹና ያወረሽኝ አንችነሽ በማለት በስለት ወቅቶ እንደገደላት ወደ ቤቱም ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ህብረተሰብ ልያዝ እንደቻለ ያስረዳል ፖሊስና የፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍ በሴቶችና በሕፃናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ ተመስርቶ በህግ ለማስጠየቅ በሚያስችል ሁኔታ ላይ በጥንቃቄ እየሰሩም እንደሚገኝ ተገልጿል